ሰላም ጤና ይስጥልን የተከበራችሁ የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ተጀመረ። ከሀገር ውስጥና ከባህር ማዶ ያገኘናቸውን ዜናዎች ወደ እናንተ ማድረሳችን እንቀጥላለን። አብራችሁን ቆዩ። ፕራይም ዜናችንን ከሀገር ውስጥ ባገኘናቸው መረጃዎች የምንጀምር ይሆናል። በ1980ዎቹ በበጀት እጥረት ተዘግቶ የነበረው በኪንሻሳ የኢትዮጵያ ኤምባሲ መልሶ ይከፈታል ተብሏል። ፕሬዝዳንት ሳህለወርቅ ዘውዴ በኮንጎ ዲሞክራቲክ ሪፐብሊክ ባደረጉት የሥራ ጉብኝት ከፕሬዝዳንት ፊሊክስ ቺሴኬዲ ጋር በተለያዩ የሁለትዮሽ ቀጠናዊ ሀገራዊ ጉዳዮች ላይም ተወያይተዋል። በውይይታቸው በሁለቱ ሀገራት መካከል ለረጅም ጊዜ የቆየውን ግንኙነት የበለጠ ማጠናከር በሚቻልበት መንገድ ላይ ምክክርም አድርገዋል። በዚህ ውይይት ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ ኤምባሲ በኪንሻሳ መልሶ ለመክፈት መወሰኑን ኪንሻሳ ተመልሰናል በማለት አስታውቀዋል። እንደ አውሮፓውያን አቆጣጠር በ1962 ተከፍቶ የነበረው የኢትዮጵያ ኤምባሲ እንደ አውሮፓውያን አቆጣጠር በ1980ዎቹ መጀመሪያ በበጀት እጥረት ምክንያት ተዘግቶ እንደነበረም ይታወሳል። ሁለቱ አገሮች በአቪዬሽን ዘርፍ ስምምነት ያላቸው ሲሆን የኢትዮጵያ አየር መንገድ በኮንጎ ዲሞክራቲክ ሪፐብሊክ ወደ ኪንሻሳ ሉምቡ ባሺና ጎማ ከተሞች ይበራል። ፕሬዝዳንት ቺሴኬዲ የአፍሪካ ህብረት ሊቀመንበርነትን በመጪው ሳምንት ከደቡብ አፍሪካው ፕሬዝዳንት እንደሚረከቡም ይጠበቃል። በመሆኑም የአፍሪካ ችግር በአፍሪካዊ መፍትሄ በሚለው መርህ መሰረት የኢትዮጵያ ህዳሴ ግድብ የሶስትዮሹን ውይይት በአደራዳሪነት ይረከባሉም ተብሎ ይጠበቃል። በተጨማሪም ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ መንግስት በትግራይ ክልል ስላካሄደው የህግ ማስከበር ዘመቻ እና አሁን እየተሰራ ስላለው በተለይም የመልሶ ማቋቋምና የሰብአዊ እርዳታ ገለጻ ማድረጋቸውን የፕሬዝዳንት ጽህፈት ቤት ገልጿል። የጸጥታ ኃይሎች ከፖለቲካ ፓርቲ ወገንተኝነት ነጻ ሆነው ኃላፊነታቸውን በአግባቡ በመወጣት የህዝቡን ደህንነት መጠበቅ እንዳለባቸው ተጠይቋል። በፌደራል መንግስት የተቋቋመው የተቀናጀ ግብረ ኃይል በቤኒሻንጉል ጉሙዝ ክልል በመተከል ዞን ለሚሰሩ የጸጥታ ኃይል አመራሮችና አባላትም ስልጠና ሰጥቷል። የምዕራብ እዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጄኔራል አለማየሁ ወልዴ የጸጥታ ኃይሉ የተለያዩ ብሔር ብሔረሰቦችን በእኩልነትና በተአማኒነት የማገልገል ኃላፊነት ያለበት መሆኑን ገልጸው ከዚህ በተቃራኒ የሚደረጉ ማናቸውም አይነት ህገወጥ እንቅስቃሴ በፍጥነት እንዲቆሙም አሳስበዋል። የህዝብ አገልጋይ መስለው የሽፍታውን እንቅስቃሴ ያገዙ በሁለት ቢላው ለመብላት ሲንቀሳቀሱ የነበሩ የጸጥታ መዋቅሩ አባላት አካሄዳቸውን ማስተካከል አለባቸው ብለዋል። ማንኛውም የጸጥታ ኃይል ከህዝብና አገር በታች መሆኑን አስገንዝበው የተዘበራረቀ አስተሳሰብ የሚያራምዱ የጸጥታ መዋቅር አባላት ቆም ብለው መስመራቸውን ሊያጠሩ እንደሚገባም አሳስበዋል። በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኦፕሬሽን ኃላፊ ረዳት ኮሚሽነር ኢሳቅ አሊ የፖሊስ ተልእኮ ህገ መንግስቱንና ህገ መንግስታዊ ስርዓቱን ማክበርና ማስከበር መሆኑን ጠቅሰው ከዚህ ተልእኮ ውጪ ሌላ ዓላማ የነገቡ የጸጥታ ኃይሎች ራሳቸውን እንዲፈትሹም አሳስበዋል። ኢዚያ ነው ዘገባውን ያደረሰን። በቤልጅየም ሉክሰምበርግ በአውሮፓ ህብረት ተቋማት የኢትዮጵያ ቋሚ መልእክተኛና ባለ ሙሉ ስልጣን አምባሳደር ሂሩ ዘመነ ከአውሮፓ ህብረት የስራ ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ መክረዋል። በዚህ ወቅት አምባሳደር ሂሩት በትግራይ ክልል ስለተካሄደው የህግ ማስከበር ዘመቻና እየተደረገ ስላለው ተግባራዊ የሰብአዊ ድጋፍ እንቅስቃሴ እንዲሁም የመሰረተ ልማት ግንባታና አስተዳደራዊ ጉዳዮች ዙሪያ ገለጻ አድርገዋል ተብሏል። መንግስት በአሁን ወቅት የሰብአዊ እርዳታዎችን ማድረስ፣ ወንጀለኞችን በህግ ፊት ማቅረብ፣ የጭካኔ ድርጊቶችን መመርመር፣ ህብረተሰቡን ማረጋጋትና የተጎዱ መሰረተ ልማቶችን መልሶ መገንባት ላይ ናቸውም ብለዋል። ወንጀለኞችን ለህግ የማቅረብ ስራም ተጠናክሮ መቀጠሉን አስረድተዋል። የአውሮፓ ህብረት ፓርላማ የልማት ኮሚቴ ሰብሳቢ ቶማስ ቶቤ ኢትዮጵያ በቀጠናው ስኬት በማስመዝገብ ምሳሌ መሆኗን ገልጸው እየተደረገ ያለው ሰብአዊ ድጋፍ ተጠናክሮ እንዲቀጥል ጠይቀዋል። የፋይናንስ ተቋማት ከመቼውም ጊዜ በበለጠ ለሳይበር ደህንነት ትኩረት ሊሰጡ እንደሚገባ የኢንፎርሜሽን መረብ ደህንነት ኤጀንሲ አሳስቧል። ኤጀንሲው ከኢትዮጵያ ብሔራዊ ባንክ ጋር በመተባበር ለፋይናንስ ተቋማት ከፍተኛ አመራሮች በሳይበር ደህንነት ዙሪያ የአንድ ቀን የግንዛቤ ማስጨበጫ ስልጠናም ሰጥቷል። በዚሁ ጊዜም የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ባስተላለፉት መልእክት የሳይበር ምህዳር በየጊዜው ተለዋዋጭ በመሆኑ የፋይናንስ ተቋማት ለዘርፉ ትኩረት በመስጠት ለጥቃት ተጋላጭ እንዳይሆኑ ሊሰሩ ይገባዋል ብለዋል።
የሳይበር ጥቃት ወንጀል መሆኑን የገለጹት ዶክተር ይናገር ደሴ በተለይም በፋይናንስ ተቋማት ላይ የሚያስከትለው ጉዳት ከፍተኛ በመሆኑ ጥቃት ከመፈጸሙ አስቀድሞ የመከላከል ስራ ላይ ትኩረት ተሰጥቶ ሊሰራ እንደሚገባም አሳስበዋል። የኢንፎርሜሽን መረብ ዋና ዳይሬክተር ዶክተር ሹመት ይግዛው በበኩላቸው የፋይናንስ ተቋማት ከሌሎች ዘርፎች በበለጠ በቀዳሚነት ለሳይበር ጥቃት ተጋላጭ በመሆናቸው ከመቼውም ጊዜ በበለጠ ለሳይበር ደህንነት ትኩረት ሰጥተው ሊሰሩ ይገባል ብለዋል። ለዚህ እውን መሆን በተለይም የዘርፉ አመራሮች የሳይበርን ደህንነት ማረጋገጥና የስራቸውን ቁልፍ ጉዳይ አድርገው በተጠያቂነት መንፈስ እንዲሰሩም ለማስገንዘብ መሆኑን መግለጻቸውን ከኢንፎርሜሽን መረብ ደህንነት ኤጀንሲ የተገኘው መረጃ ያመለክታል። የኦሮሚያ ክልል 125ኛውን የአድዋ ድል በዓል ለማክበር ዝግጅት መጀመሩን አስታወቀ። የመላው ጥቁር ህዝቦች ኩራት የሆነው ታላቁን የአድዋ ድል የ125ኛ መታሰቢያ በዓል በኦሮሚያ ክልል በተለያዩ መርሃ ግብሮች ለማክበር ዝግጅት መጀመራቸውን በምክትል ፕሬዝዳንት ማዕረግ የክልሉ የማህበራዊ ክላስተር ኃላፊ አቶ አዲሱ አረጋ አስታውቀዋል። በዓሉ አድዋ የህብረ ብሔራዊነት አንድነት አርማ በሚል መሪ ቃል በክልሉ እንደሚከበርም ነው አቶ አዲሱ አረጋ በማህበራዊ ድረገጻቸው የገለጹት። በበዓሉ በአድዋ ዘመቻ በጀግንነት የተዋደቁ ጀግኖች አባቶች የሚታወሱበት የተለያዩ የኪነ ጥበብ ዝግጅቶች በማሰናዳት ወንድማማችነትና ህብረ ብሔራዊ አንድነትን የሚያጠናክሩ ውይይቶችን በማድረግ ለህዳሴው ግድብ ገቢ በማሰባሰብ እንዲሁም በተለያዩ የአደባባይ ትርኢቶች በማቅረብ የሚከበር ይሆናል። እንደ አቶ አዲሱ ገለጻ የአድዋ ድል የ125ኛ የመታሰቢያ በዓል በኦሮሚያ ክልል በሚገኙ ሁሉም ዞኖችና ከተሞች የሚከበር ሲሆን የበዓሉ ማጠቃለያ በክልል ደረጃ በአዲስ አበባ መስቀል አደባባይ በደማቅ ስነ ስርዓት የሚከበር ይሆናል። ፕራይም ዜናችን ከፕራይም ሚዲያ አሁንም እንደቀጠለ ነው። አሁን ደግሞ የቢዝነስ ዘገባና የአየር ትንበያ ሁኔታን ገለጻ ተከታትለን ተመልሰን ከባህር ማዶ ባገኘናቸው መረጃዎች የምንገናኝ ነው የሚሆነው። በድጋሚ አብራችሁን ቆዩ። የተባበሩት መንግስታት የዓለም ምግብ ድርጅት ፋኦ በምስራቅ አፍሪካ የአንበጣ ወረርሽኝን ለመዋጋት ያሰማራቸውን አውሮፕላኖች ሙሉ በሙሉ በገንዘብ እጥረት ምክንያት ሊያቆማቸው እንደሚችል አስጠነቀቀ። የተባበሩት መንግስታት እንዳለው ከባለፈው ዓመት ታህሳስ ወር ጀምሮ በመሬትና በአየር የሚደረገው የጸረ ተባይ መድኃኒት ርጭት 1.2 ቢሊዮን ዶላር የሚገመት ምግብና የወተት ተዋጽኦ ከውድመት ታድጓል። ይሁንና አሁን የገንዘብ እጥረት መኖሩን ጠቅሶ አውሮፕላኖቹን ለማንቀሳቀስም 38 ሚሊዮን ዶላር እንደሚያስፈልግ ገልጿል። በመሆኑም መንግስታት አውሮፕላኖቹ መብረር እንዲችሉ ማድረግ ይኖርባቸዋል ብለዋል። በቀጠናው በዚህ ዓመት ብቻ ያንበጣ ወረርሽኝ ለሶስተኛ ጊዜ መከሰቱ የሚታወስ ነው።
የማሊና የፈረንሳይ ጥምር ወታደራዊ ኃይል 100 ጂሃዲስቶች ታጣቂዎችን መግደሉን አስታወቀ። ወታደራዊ ኃይሉ በሰሜናዊ የማሊ ግዛት የእስላማዊ ታጣቂ ቡድኑ እንቅስቃሴ ለመክታት ባካሄደው ዘመቻ 100 ታጣቂዎችን መግደሉን ሲያሳውቅ 20 የሚሆኑትን ደግሞ መያዙን ገልጿል። ወታደራዊ ኃይሉ በርካታ የሳህል በረሃ አካባቢዎችን መቆጣጠሩንም ነው የገለጸው። አካባቢው ከፈረንጆቹ 2012 ጀምሮ ታጣቂ ቡድኑ በቀሰቀሰው አመጽ የግጭት ቀጠና ሆኖ የቆዩ ከመሆኑም ባለፈ ግጭቱ ወደ ጎረቤት ሀገራት ኒጀርና ቡርኪና ፋሶም የተሻገረ እንደሆነ ተጠቁሟል። በአካባቢው የእስላማዊ ታጣቂ ቡድኑ እንቅስቃሴን ለመክታት ለሚደረግ ጥረት 5000 የፈረንሳይ ወታደሮች ሰፍረው ይገኛሉ። ዘገባው የአልጀዚራ ነው። የእስራኤል የደህንነት ሚኒስትር ኤሊ ኮሄን በሱዳን ጉብኝት አደረጉ። የሚኒስትሩ ጉብኝት እስራኤልና ሱዳን ባለፈው ዓመት ግንኙነታቸውን ለማደስ የፈረሙትን ስምምነት ትግበራ አስመልክቶ ከሱዳን መንግስት የስራ ኃላፊዎች ጋር ለመምከር ነው ተብሏል። ጉብኝቱ የመጀመሪያ ነው የተባለ ሲሆን ስለ ጉብኝቱ አስቀድሞ ይፋ የተደረገ መረጃ አልነበረም። ሚኒስትሩ ጉብኝቱን አጠናቀው ከተመለሱ በኋላ የእስራኤል መንግስት ቃል አቀባይ እንዳስታወቀው ሀገራቱ በዲፕሎማሲ፣ ኢኮኖሚያዊና ደህንነት ጉዳዮች ዙሪያ በጋራ የሚሰሩበትን የመግባቢያ ሰነድ ተፈራርመዋል ብለዋል። ስምምነቱንም ሚኒስትር ኮሄን ከሱዳን መከላከያ ሚኒስትር ሌተናል ጀነራል ያሲን ኢብራሂም ጋር መፈራረማቸውን አስታውቋል። ቢቢሲ እንደዘገበው ፕሬዚዳንት ጆ ባይደን በምርጫ ላይ ተጽዕኖ በመፍጠር ዙሪያ ለሩሲያ ማስጠንቀቂያ ሰጥተዋል። ፕሬዚዳንቱ ከሩሲያ አቻቸው ቭላድሚር ፑቲን ጋር በነበራቸው የመጀመሪያ ስልክ ንግግር ነው ይህንን ያነሱት። በዚህም ጊዜ ባይደን የአሜሪካ ብሔራዊ ፍላጎት እንዲሁም ከሩሲያ ጋር ያላትን ግንኙነት ሊጎዳ በሚችል ነገር ላይ አስተዳደራቸው ጠንካራ አጸፋዊ እርምጃ እንደሚወስድም አስታውቀዋል። መሪዎቹ ወደፊት ግንኙነታቸውን ለማስቀጠል እንዲሁም ለዓለም ደህንነትና መረጋጋት ያላቸውን ልዩ ኃላፊነት ላይ ከመግባባት ስለመድረሳቸውም ተመላክቷል። አገራቱ በጦር ክምችታቸው ውስጥ በሚኖራቸው ሚሳኤልና በሚሳኤል ማስተኮሻ ብዛት ላይ በኦባማ ዘመን ተደርሶ የነበረውን ስምምነት ዳግም ለማደስ መስማማታቸውም ተጠቅሷል። በስልክ ውይይቱ በአሁኑ ወቅት በሩሲያ እየተካሄደ ስላለው መንግስታዊ ተቃውሞ መሪዎቹ አንስተው ስለመወያየታቸውም ተገልጿል። ሲኤንኤን ነው ዘገባውን ያደረሰን። ወደ ተመልካቾቻችን ፕራይም ዜናችንን ከማጠናቀቃችን በፊት ስፖርታዊ መረጃዎችን ወደ እናንተ እናድረስ። ፕራይም ዜናችን ይህንን ይመስል ነበር። የተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜ ተመኘን። ቸር ምሽት።